ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ ይህ የኢትዮጵያ ቴሌቪዥን ነው ከኢትዮጵያ ቴሌቪዥን የወቅታዊ ውይይት ፕሮግራማችን ተጀምሯል የዛሬው የወቅታዊ ውይይት ፕሮግራማችን በታላቁ የኢትዮጵያ ህዳሴ ግድብና በባለሃብቶች ሚና ላይ ያተኮረ ይሆናል በዚህ ውይይት ላይ ለመሳተፍ አቶ በላይነ ክንዴ የበላይነ ክንዴ ግሩፕ ዋና ስራ አስፈጻሚ አቶ ታደሰ ጥራሁን የናሽናል ኦይል ኢትዮጵያ ዋና ስራ አስፈጻሚ እንዲሁም አቶ ሙስጠፋ አወል የሙለጌ ዋና ስራ አስፈጻሚ እዚህ ስቱዲዮ ተገኝተዋል እንግዶቻችን እዚህ ስለመጣችሁ ከልብ አመሰግናለሁ ተመልካቾች ይህንን ውይይት የማድርግ ይሆናል በመግቢያ ላይ ለማንሳት እንደሞከርሁት በተለይም ታላቁ የኢትዮጵያ ህዳሴ ግድብና ቀጣይ የባለሃብቶች ሚና ምን መሆን አለበት በሚለው ላይ ውይይታችንን አድርጋለን እንግዲህ አቶ በላይነ ከርሶ ልጀምርና ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ከሰሞኑ የመጀመሪያ ዙር ሙሌት የውሃ ሙሌት መከናወኑ ይታወቃልና ከዚህ በፊትም ውይይት ማድረጋችን ይታወሳል በተለይም ሙሌቱ ከመከናወኑ በፊትና አሁን ላይ የመጀመሪያ ዙር ሙሌቱ መከናወኑ ለርሶ ምን ስሜት ፈጠረበት ምን ማለት ነው ታላቁ የኢትዮጵያ ህዳሴ ግድብ ለርሶ አመሰግናለሁ እንግዲህ ስለ አባይ ብዙ ተዘፍኗል ብዙ ተብሏል በአሁኑ ዘመን ደግሞ የኛ ትውልድ እድለኛ ሆኖ አባይ ወደ ጥቅም የሚውልበት ሰዓት ላይ ደርሰናል በቅርብ ጊዜ ባለፈው ውይይታችን ስለ አባይ ምን መደረግ እንዳለበት ተወያይተናል አሁን ዛሬ ላይ ምን ወያየው ደግሞ አንድ ውጤት ይዘን የመጀመሪያው ደረጃ ሙሌት ተሞልቶ በመሆኑ ለኢትዮጵያ ህዝብም ለኢትዮጵያ መንግስትም ለሁላችንም እንኳን ደስ አለን ለማለት ወዳለሁ ከዚህ በመነሳት ይሄ ግድብ እኛ ከደህነት የምንወጣበት ብቻ ሳይሆን ሁሉንም አቀፍ ችግራችንን የሚቀርፍ ነው ሞራላችን ነው ሀብታችን ነው እና ሌላውንም ማለት ይቻላል ስለዚህ ስለ አባይ ማለት መፈልገው ይሄንን ነው የመጀመሪያ ሙሌቱ በመመላቱም ደስታዬን እገልጻለሁ አመሰግናለሁ አቶ ታደሰ ወደርሶ ልምጣና ከዚህ በፊት ያው አቶ በላይነም እንዳነሱት በነበረን ውይይት ላይ የመጀመሪያ ዙር ሙሌት ከመከናወኑ በፊት አንድ ውይይት ማድረጋችን ይታወሳልና አሁን ላይ ሙሌቱ ተከናውኖ ነው በድጋሚ የተገናኘ ነው ለርሶ ምን ስሜት ፈጠረበት ምን ማለት ነው ይስ አመሰግናለሁ አንድነቱ በላይነ ያለውን በሙሉ እጋራለሁ በኔ በኩል የተሰማኝ ስሜት የዛሬ 9 ዓመት በ የመሰረተ ድንጋው በሚቀመጥበት ጊዜ በአጠቃላይ ኢትዮጵያ ህብረተሰብ ያሳየው ደስታ አሁን ደግሞ የመጀመሪያው የውሃ ሙሌት ተደርጎ በሰማን ጊዜ ያንን ደስታ እንደገና ነው የፈነጠቀብኝ በአጠቃላይ ህብረተሰቡ በአንድ ላይ ሆኖ ደስታውን ሲገልጽ በእውነቱ ደስ የሚል ስሜት ነው የተፈጠረው አገር ውስጥም ያሉት ውጭ ያሉትም ኢትዮጵያውያን በአንድ ላይ ሆነው ደስታቸውን ሲገልጹ ሞራላቸው ከፍ ብሎ የድህነት አረንቋ የኖርንበት ሁሉ በአጭር ርቀት ላይ ሆኖ የምናየው ሆኖ ስላገኘ ነው ሁሉም ደስታ ነው አንድ የአንድነት የፍቅር እንትን ያስተሳሰረ እንደገና ኢትዮጵያን ረነሳንስ ኢትዮጵያን ህዳሴ ያነቃቃ ክስተት ነው ብዬ ነው የማየው አባይ ብዙ ነገር ይዞ ነው የሚመጣው አባይ ግድቡ ብቻ ሳይሆን ሌሎችም ተጓዳኝ ነገሮች አሉ አላ በሰፊው ልናነሳቸው እንችላለን እና ያለው ድምታ ያለው ተስፋ በብዙ የሚገለጽ ስለሆነ በጣም ደስ የሚል ጊዜ ነው አሁን ያለንበት ሁኔታ ጥሩ አቶ ሙስጠፋ ደርሶ ልምጣና የርሶስ ሐሳብ ምንድነው ምን ስሜት ፈጠረበት ከዚህ በፊት ከነበረን ውይይት አንጻር ዛሬ ላይ የመጀመሪያ ዙር ሙሌቱ ተከናውኖ የተገናኘ ነውና ምንድነው ስሜቱ አመሰግናለሁ እንም ስለ አባይ ሰሞኑን እየተዘከረለት ነው እየተነገረለት ነው እየተወራለት ነው ብዙዎቹ ከነም የተሻሉ ሰዎች በማስ ሚዲያም በተለያየ ሁኔታ ደስታቸውን እየገለጡ ነው ያሉት እኔ ምን እንደምል ነው የምጨንቀኝ አባይ በእኛ እድሜ
እንደዛ አይነት ሁኔታ ቀርቦ ስናየው የፈጠረብን ደስታ በጣም ትልቅ ነው። ይሄ ሙልት የሚሞላበት ጊዜ የሐጅ ወራት ነበር። ሐጅ ለመሄድ ደግሞ በአሁን ሰዓት ባለው ሁኔታ በኮቪድ ወይም በኮሮና 3-4 ሚሊዮን ህዝብ ሐጅ መካ መዲና ይሄዳል። ግን ዘንድሮ የሄደው 10,000 ሰው ነው። እኛም ኢትዮጵያኖች አቅሙ ችሎ አቅምም ባይችል ፍላጎቱም ሁሉ ግዜ ስጸልይም ምን ነው ሐጅ በህድኩ በሚል ሁኔታ ነው። ስለዚህ ለኛ ለሙስሊሞች ዘንድሮ ሐጅ ህድን ምናገኘው ምንዳና ምናደሰው ደስታ የት ላይ ያገኘ ነው? አባይ ላይ ያገኘ ነው። መላው የኢትዮጵያ ህዝብ ተደስቶበታል። በዓሉን በዓል አድርጎለታል። ቀኑን ቀን አድርጎለታል ያ በተሞላበት ጊዜ። ስለዚህ በጣም ደስታችን ደስታ ነው። ያው ወድኞች እንዳወሩት መደጋገማ ሆነብኝና እንም እንደዛ አይነት ነው የተሰማኝ። ከዛ ላይ ሳልወጣ ወደ ህዳሴው ከመለፈ በፊት ባጭሩ የውሃ የስልጣኔ ግንኙነት ባነሳ ተገቢ ይመስለኛል። በአለም ላይ ወደ እድገት ደረጃ የደረሱ ሰዎች እና አሜሪካንም ብንወስዳቸው እና ቻይናም ብንወስዳቸው ፈርስት ሀገሮችን ብንወስዳቸው እድገቱ የመጣው በውሃ ነው፣ በወንዝ ነው። ለምሳሌ ቻይና ስልጣኔውን ያገኘችው፣ ግብጽ ስልጣኔውን ያገኘችው ከዚህ ስለሆነ ይሄንን ኢራን እና ቱርክ እነዚህ ምስራቅ አፍሪካ ያሉት በውሃ ዙሪያ ያሉ ሰዎች ናቸው ያደጉት። ስለዚህ ያ ነገር ነው። ለምሳሌ እናት ውሃ የሚሉት አለ ቻይናዎች። ያ ወንዝ 400 ሚሊዮን ህዝብ ነው የሚጠቀምበት ወንዙን ተከትሎ። ግብጽ እንዳየው ከዳር እስከ ዳር እንደዛ ነው የሚጠቀምበት። አሜሪካ ነገር 83,000 ግድቦች አሉ። 23,000 ማብራት ነው የሚያመነጨው። ያ ሁሉ እድገት የመጣው ከውሃ ጋር የተያዘ ስለሆነ እኔም ሀገሬ እንደዛ ትሆናለች የሚል ምኞትና ሀሳብ ስላለኝ ደስታዬ እጅግ የላቀ ነው። እንደው ከዚሁ ጋር አያይዘው በዛው እንዲያነሱት የምፈልገው በተለይ ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ሙሌቱ መከናወኑ አሁን ላይ ኢትዮጵያዊነትን፣ አንድነትን፣ ፍቅርን፣ ሰላምን ከማምጣት አንጻር ሚኖረውስ አንድምታ ምንድን ነው? በዚህ በተለይ በዚህ ሰዓት የመጀመሪያ ዙር ሙሌቱ መከናወኑ። አዎ ያው እንደምታየው ምልክቱ እየታየ ነው። የአባይ ግድብ ድሮ ህፃን ሆኜ የዛሬ 60 ዓመት ጀምሮ ነው ስለ አባይ ስዘፈንለት የኖረው። አባዬ ሞላልሽ ሞላልሽ ያሰብሽው ትሳካልሽ የሚል ዘፈን ነበር ልጅ ሆኜ ዛሬ 60 ዓመት ካሽታድ እንግዲህ ቃሉን ለማበላሸው ይችላለሁ። ስለዚህ አሁን አባይ ሞልቶልናል፣ ያሰብነው ነገር ሁሉ አላህ ያሳካልናል። ስለዚህ አንድነታችን እንዳመጣልን አሁንም ቢሆን ይሄ ግድብ ለእድገታችን፣ ለብልጽግናችን እንዲሁም ቅድም እንዳልከው ለአንድነታችን በኋላ ይመለስበታለሁ። እንጃ ካሁን በኋላ ሸይጣን የታረደ ነው ይመስለኝ። ሁላችንም ወደ ልማት፣ ሁላችንም ወደ ጥሩ ነገር የምናስብበት ስለሆነ የደስታና የብልጽግና ጊዜ ይመስለኛል። አቶ ታደሰ ተጨማሪ ሀሳብ ካለዎት? ምናልባት ከአንድነትንም ከማምጣት ኢትዮጵያዊ ስሜትንም ከመፍጠር አንጻር የመጀመሪያ ዙር ሙሌት መከናወኑ ምንድን ነው አንድምታው የሚለውን ሀሳብ ይሰጡበት። ምንድን ነው የኢትዮጵያ ህዝብ እንደምናውቀው በተለይ የውጭ ጠላት ወይንም ተቃዋሚ ኃይል በሚመጣበት ጊዜ የኢትዮጵያ ህዝብ አንድነቱን የሚያጠናክርበት እና በጋራ ሆኖ
የሚመክበት ሁኔታ ነው የሚፈጥረው። ስለዚህ የአባይ በተለይ በዚህ ዓመት ያየነው እንቅስቃሴ ይህንን የሚያንጸባርቅ ነው። ስለሆነም ከሁሉም በኢትዮጵያን እዚህ ውስጥ ያሉ ሳይሆን ከውጭም ቢሆን ኢትዮጵያኖች አንድ ላይ ሆነው አንድነታቸውን፣ ፍቅራቸውን በጋራ ሆነው ይሄንን ግድብ የኛ ነው ብለው አባይ የኛ ነው ብለው ያዘመሩበት እና ለመርዳት ለመጨረስ ያደሙበት ስለሆነ በእውነቱ ደስታን የፈጠረ ለመንግስትም ደግሞ ለኛ ለህብረተሰቡ አጠቃላይ ድጋፍ ሆኖ የተገለጸበት አቋም ነው የታየው። አባይ እስካሁን ድረስ በነገራችን ላይ እያለን እንደሌለን ራሳችን ድሆች ነን ብለን ታውረን የተቀመጥንበት ጊዜ ነበረው። አሁን ግን በብልጽግና ጉዞአችን ይሄ ነገር እኛ ሀብታሞች ነን፣ ይሄንን ብናደርግ ይሄ እንደዚህ እንሆናለን የሚለው ስሜት የፈጠረው ህዝቡ ላይ በከፍተኛ ደረጃ ስለሆነ አዲስ ህይወት ነው ኢትዮጵያ ውስጥ እየታየ ያለው ችግር ሁሉ በዚህ መልኩ ስለሚፈታ አንድነታችን በጣም እየጎለበተ የስራ ፍላጎታችንም በጣም ተነሳሽ ሆኗል። አሁን ህብረተሰቡ ተነቃቅቷል እና እኛ ድሆች አይደለንም ሀብታሞች ነን፣ ይሄና ሪሶርስ ነው ያለን። አባይ ብቻ አይደለም፣ ኋላ ብዙ እንናገር እንችላለን፣ ሌላ ብዙ አባዮች አሉ። ይሄ አባይ እኮ የሚያመጣው ነገር እኮ ብዙ ነገር ነው እኮ። ሁለት እጥፍ ጣናን የሚያክል ሀይቅ ነው የሚፈጠረው። ያ ማለት እኮ በዛ አካባቢ ያለውን ሌላ እንትን ነው የሚፈጥረው። በመስኖ ስራ፣ በቱሪዝም ስራ፣ በአሳ እርባታ፣ በአጠቃላይ እርሻችንንም በሌላ መልክ ለማዘመን የሚረዳ ክስተት ነው የሚፈጠመው ከአንድ ሶስት አራት ዓመት በኋላ የሚሆነው እና ትልቅ ደስታ ነው በኢትዮጵያ ውስጥ የሚሆነው። ትልቅ እንትን የወደፊት ፍላጎታችን በጣም ከፍተኛ ነው የሚሆነው። እንደተባለውም ኢትዮጵያ ከእንግዲህ ወዲህ በዚህ አይነት ከቀጠለች የብልጽግና ጉዟችን በሩቅ ሳይሆን በአጭር ጊዜ ውስጥ የምናየው ነው የሚሆነው። ስለዚህ ትልቅ ነገር ነው የሚታይ። አቶ በላይነስ፣ ተጨማሪ ሀሳብ ምናልባት ከአንድነትን ኢትዮጵያዊነትን ስሜት ከመፍጠር አንጻር የመጀመሪያ ዙር ሙሌት መከናወኑ አሁን ላይ ለእርሶስ እንዴት ነው የሚያዩት? አንድምታው ምንድን ነው? አመሰግናለሁ። እንግዲህ የህዳሴ ግድባችን ሁላችንም እንደምናውቀው በዓለም ካሉ ግድቦች በደረጃ ውስጥ የሚቀመጥ ግድብ ነው፣ ትልቅ ግድብ ነው። ግድቡን ደግሞ ይህን ትልቅ ግድብ የመጀመሪያችን ትልቅ ግድብም ቢሆን በራሳችን አቅም፣ በራሳችን ሀብት፣ በራሳችን ጉልበት፣ በራሳችን እውቀት ከሌሎች በምንዋሰው እውቀትም ጨምረን እንወጣዋለን ብለን የጀመርነው ነው። ይሄው አጋምሰነውም ወደ 70% ደርሰናል። አሁን ደግሞ ውጤት የሚያስመዘግብበት ደረጃ ላይ ነው የደረሰ። እንግዲህ ከቲዮሪ ወደ ተግባር እየገባ ማለት ነው። እንግዲህ አንድነት፣ የህዝብ አንድነት፣ የሀገር አንድነት ሊመጣ የሚችለው መንግስትም በመንግስትነቱ የተናገረውን ነገር ወደ ተግባር ሲሆን፣ ህዝብም እንደ ህዝብ የቃል የገባውን ነገር ሲፈጽም ነው። ይሄ ወደ ውጤት ስታይ አንድ ስራ ውጤታማ ሲሆን አንድነትህን ያጠነክራል። ለግድቡ ያለህን እምነት፣ ለሀገርህ ያለህን እምነት፣ በመንግስት ትልቅ እምነት ይኖርሃል፣ በህዝቡ ትልቅ እምነት ይኖርሃል። ምክንያቱም ያለውን ነገር ፈጽሟልና። ስለዚህ እኔ የኢትዮጵያ ህዝብ ድሮም በአባይ ጉዳይ ላይ አባይ ባንዲራው ነው፣ አባይ ኢኮኖሚው ነው፣ አባይ ፖለቲካው ነው፣ ማህበራዊው ነው። ስለዚህ የአባይ ጉዳይ የጋራው ነው፣ በአንድነት ነው የዘመተበትም። አሁንም ደግሞ ውጤት አግኝቷል። ይሄ አንድነቱን የበለጠ የሚያጠናክረው በውጤት ላይ ተመርኩዞ
አንድነቱን ያጠናከረበትና ለካስ ተጠናክረን አንድ ሆነን ከሰራን ውጤት እናመጣለን ያለበት መድረክ ነው የሆነው። ይሄ ትልቅ ተሞክሮ ሆኗል። ቅድም ጓደኞቼ እንዳሉት የኋላማት ብዙ ዘርፎች አሉት። ከዛ ውስጥ ይሄ አንዱና ዋናው ነው ኃይል የማመንጨት። ከኃይል ጀርባ ደግሞ የሚመጡ ጥቅሞች አሉ። አንድነታችንን በውጤታማነቱ አጠናክሮታል። የበለጠ ከቲዮሪ ወደ ተግባር በመግባቱ ህዝቡ አንድነቱ እንዲጠናከር አድርጓል የሚል ትልቅ እምነት ነው ያለኝ። እንደው ከዚሁ ጋር ያይዘው በተለይ ከታላቁ ኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠበት ጊዜ አንስቶ አሁን የመጀመሪያ ዙር ሙሌት እስከሚከናወንበት ጊዜ ድረስ እርስዎ እንደ ባለሀብትም እንደ ተቋምም ምን አደረጉ? ለታላቁ ህዳሴ ግድብ እስካሁን ሲያበረክቱ የነበረው አስተዋጽኦ ምንድን ነው? እንግዲህ በጣም ጥሩ ጥያቄ ነው። አሁን ስለ አባይ ስናነሳ አባይ በራሳችን አቅም ነው የሚገነባው ስንል እኛ የህብረተሰቡ አካል ነን። እንደውም የተሻለ ኑሮ ከሚኖሩ የህብረተሰቡ አካሎች የንግዱ ማህበረሰብ አንዱ ነው። እኔም እንደ ማንኛውም የንግድ ማህበረሰብ በድርጅቴ ውስጥ የአባይ አጀንዳ ቀዳሚ አጀንዳ ነው። ስለዚህ መጀመሪያ መሰረተ ድንጋይ ሲጣል እውነቴን ለመናገር የመጀመሪያው ሰው በማግስቱ እሁድ ነው መሰለኝ ላውንች ተደርጎ ሰኞ ጠዋት ባንክ ከሄዱት ሰዎች አንዱ ነኝ። ሰኞ ጠዋት ሂጄ የተወሰነ አነስተኛ ገንዘብ ድጋፍ አደረው። ከዛ በኋላ በንግድ ሚኒስቴር በተሰጠው አደረጃጀት ኮሚቴ በመሆን በኮሚቴ በማስተባበር ግንባር ቀደም ሆኖ ቦንዱን በመግዛት እስከ 28 ሚሊዮን ብር ከዛሬ በፊት የገዛው ሲሆን ሰሞኑን ደግሞ 5 ሚሊዮን ጨምሬ ወደ 33 ሚሊዮን ቦንድ ገዝቻለሁ። የአባይ ጉዳይ ለእኔ ቀዳሚ አጀንዳዬ ነው። አባይ ጉዳይ ሲነሳ አባይ እኛን ሳንገዛ የቆየን በወራሪ ኃይሎች ሳንገዛ የቆየን ኃይሎች ነን እንላለን። ግን በጃዙር የታችኛው ሀገሮች በተለይም ግብጽ የጃዙር ቅኝ አገዛዝ ገዝታናለች ብዬ በአእምሮዬ አስባለሁ። እና በተደጋጋሚ የአባይ ጉዳይ ሲነሳ ቁጭት አለብኝ፣ ይቆጨኛል። ለምንድን ነው የዓለም ህብረተሰብ ሁሉም አድጎ ተመሳሳይ ኑሮ እንዲኖር ማያደርገው የሚል ቁጭት ስላለብኝ የአባይ ጉዳይ ቀዳሚ አጀንዳዬ ነው። ይህንንም በተግባር ገልጫለሁ። ወደፊትም ይሄ ተጠናክሮ ይቀጥላል። አቶ ታደሰ ወደ እርስዎ ልምጣና እርስዎስ ከመሰረት ድንጋይ ከተቀመጠበት ጊዜ አንስቶ ምን አደረጉ? እስካሁን አሁንስ ከመጀመሪያ ዙር ሙሌቱ ከተከናወነ በኋላስ ያሰቡት ነገር ምንድን ነው? እኔ አባይ ይገደባል የምለው ስሰማ በመጀመሪያ ደረጃ ኢትዮጵያ በውሃ የታደለች ሀገር ናት፣ በወንዞች የታደለች ሀገር ናት ከራሷ ከመሰረቷ እና እስካሁን ድረስ ይሄንን ያለንን ከፍተኛ ሀብት ሳንጠቀምበት ህብረተሰባችን በድህነት አረንቋ ሲኖር የሚያስቆጭ ነው። በዛን ጊዜ የመጀመሪያው እንትን ድንጋይ መሰረተ ድንጋይ ሲቀመጥም ህዝቡ የተሰማው ይሄንን ያህል ነው፣ ቁጭት ነው። እና ያንን ቁጭት ለመግለጽ ቅስቀሳ አልፈለግኩም። በእውነት በራሴ በድርጅቴም ሰራተኞቻችን ከኛ ጋር የሚሰሩትን ትራንስፖርተሮች፣ ዲለሮቻችን በማሰባሰብ በአንድ ላይ ሆነን የመጀመሪያ ጊዜ 18 ሚሊዮን ነው በላይነህ ቅድም እንዳለው ከመጀመሪያዎቹ ረድፍ ከተሰለፉት ውስጥ ነው ድርጅታችን ያንን የከፈለው። በሚቀጥለው ሁለት ዓመት በኋላ ደግሞ እንዲሁ 18 ሚሊዮን ብር ነው የከፈልነው። ከዛም በኋላ ትናንሽ ነገሮችን ከፍለናል። አሁን እስካሁን ድረስ 38 ሚሊዮን ብር ወጪ አድርገን እንትኑ ግድቡ ሰጥተናል። ይሄ በቂ አይሆንም። ግድቡ እስከሚያልቅ ድረስ ይሄ ጥረታችን ይቀጥላል ብዬ ነው የማምነው። ጥሩ። አቶ ምስጦፍ ወደ እርስዎ ልምጣና እናንተስ ምን አደረጋችሁ ከመሰረት ድንጋይ አንስቶ እስካሁን የመጀመሪያ ዙር ሙሌት እስከሚከናወንበት ጊዜ ድረስ? አመሰግናለሁ በድጋሚ እግዚአብሔር ይስጥልኝ። ምንድነው ይሄ የመሰረት ድንጋዩ ከተመሰረተበት ጊዜ ጀምረን ለአባይ እኔም ሆነ የኔ ከኔ ጋር ያሉ ሰራተኞቻችን
እስካሁን ድረስ በጥቅሉ 23 ሚሊዮን ብር ለህዳሴው አስገብተናል። እስካለን ድረስ ከሌለ የለህም። እስካለን ድረስ እስትንፋሳችን እስካለ ድረስ አሁን ያገኘነው ድል የመጀመሪያ ነው። ብዙ ሊያኩራራርና ብዙ ትልለን አይችልም። ብዙ ብዙ ነገር ይጠብቀናል ገና። ስለዚህ እኔም ሆነ እነን መሰል ጓደኞችን በዚህ በአባይ ግድብ ዙሪያ ገንዘብ ብቻ አይደለም በከፍተኛ ደረጃ የኮሚቴ አባል ሆኜ ቅድም እንደተነሳው በንግድ ሚኒስቴር ዳጋጣሚ አሶሲሽን ውስጥ አመራር ነበርኩ። በዛ ተመርጠን እያንዳንዱን ሰው አባይ ምን እንደሆነ አባይ ለምን መጀመሪያ ያልገባቸው ሰዎች ነበሩ። ትንሽ እኛ ስለተነገረንም ስላወቅንም ከታችንም ስለመጣንበት እየነገርን ከፍተኛ ገንዘብ እንዲገባ ኮሚቴ ሆኜ እስካሁን ድረስ ባለው ሁኔታ በቅስቀሳም በኮሚቴም በጉልበቴም በተለያየ ነገር ከገንዘቡ የበለጠ ለአባይ ራስንም ሰጥቻለሁ የነበረኝን ችግር የነበረብን ችግር በዛ ጊዜ እንደ ችግር ሳልቆጥር ችግር ላይ ያለው ነው ለአባይ መስዋዕትነት የከፈልኩት። አሁንም ቢሆን ወንድሞቻችን እህቶቻችን ማቅረቢያችን ያለውን ሰው በማነቃቃት ገና የሚቀረን ስራ ብዙ ነው። በዚህ በተገኘው ድል ሳንኩራራ ለበለጠ ለተሻለ ማንነታችንን አሳይተናል። ማንነታችን ያላየ ሰው እንደሞተ ነው የሚቆጠረው። አሁንም እጃችንም እግራችንም ለአባይ የሚችለውን ያህል እኔም ሆነ ድርጅትም ለማድረግ ዝግጁ ነን። እስካሁን ግን ቅድም እንደነገርኩት 23 ሚሊዮን ብር ድርጅታችን ፈሰስ አድርጓል ለግድቡ። አቶ ታደሰው ደርሶ ልምጣና በተለይም የታላቁ የኢትዮጵያ ህዳሴ ግድብ በዋናነት የኃይል የማመንጨትን አላማን አድርጎ የሚሰራ ግድብ ከመሆኑ ጋር ታይዞ አሁን ላይ የመጀመሪያ ዙር ሙሌቱን ማከናወኑን አንስተናልና በዚህ ረገድ በተለይም ኢትዮጵያ የሚያስፈልጋትን የኃይል አማራጭ የኃይል አቅርቦት ከማሟላት አንጻር የመጀመሪያ ዙር ሙሌቱ ሚኖረው ጠቀሜታ ምንድነው? በአጠቃላይስ በኃይል አቅርቦቱ ላይ ታላቁ የኢትዮጵያ ህዳሴ ግድብ ሚኖረው ጠቀሜታ ምንድነው የሚለውን ሐሳብ ቢሰጡበት። እንደምታወቀው ኢትዮጵያ ብዙ የኃይል አማራጭ የላትም። ያላት ይሄ ውሃ እና እስካሁን ድረስ የነበርንበት በእንጨት ማገዶ ወይንም በመሳሰለ እንትን ነው ስንኖርበት የነበረው። ይሄ የኃይል አቅርቦት ወደ 88 በመቶ ይሆናል። ህብረተሰባችን በመጥፎ እንትን ሁኔታ የነበረ የቆየበት እስካሁን ድረስ ስለሆነም የአባይ አልቆ ስራ ላይ መዋል የኢትዮጵያን ህብረተሰብ የመብራት ፍላጎት፣ የኃይል ፍላጎት በኢንዱስትሪውም በሌላውም በትራንስፖርትም ከፍተኛ ለውጥ ያመጣል ተብሎ ነው የሚጠበቀው። እናውም የእድገታችን ዋና አንዱ መሰላል ነው ተብሎ ነው የሚጠበቀው። ስለዚህ የዚህ ግድብ ማለቅና ስራ ላይ መዋል ብዙ ድምታ አለው። አንድ የኃይል ፍላጎታችን የሚያሟላ ነው በኃይል ፍላጎት። ሁለተኛ በእርሻ ላይ የሚያመጣው ከፍተኛ ለውጥ ነው የሚኖረው። ምክንያቱም ግድቡ ከተገደበ ግድብ ስንል እኮ እዛ ላይ ያለው ውሃ የሚሆነው እኮ ጣናን በሰባት እናውቀዋለን። የጣና ሁለት ተኩል እጅን በላይ ነው እዛ የሚፈጠረው ሀይቅ። ያንን ሀይቅ በዛ መልኩ ለህብረተሰባችን ለሀገራችን ጥቅም በሚውሉበት ጊዜ ከፍተኛ እምርታ ነው የሚያመጣው። በቱሪዝም በመስኖ ስራ በአሳ ሀብት ልማት
በአጠቃላይ አካባቢውን በተመለከተ ከፍተኛ ለውጥ ነው የሚያመጣ ተብሎ ነው የሚጠበቀው። ስለዚህ ድምጣው በጣም ከፍተኛ ነው። የብልጽግና ጉዞአችን በጣም የሚያፋጥን ነው። ይልቁንስ ተጓዳኝ ነገሮች አብሮ መስራት ያለባቸው ይመስለኛል። ምክንያቱም አሁን የአረንጓዴው አሻራ እንቅስቃሴያችን የአባይን ተፋሰስ በሙሉ ተራሮቹን ሸንተረሮቹን በሙሉ ጫካ በጫካ አድርጎ ውሃው በአስተማማኝ እንዲፈስ ለማድረግ የምናደርገው አሁን የምናደርገው የዛፍ ተከላ በየአመቱ 5 ሚሊዮን ያለው ምናልባት ግድቡ በሚያልቅበት ጊዜ 20 ቢሊዮን ታርጌት ስለሚመጣ ከግድቡ ጋር አብሮ የሚከናወን ይሆናልና ይሄ ከፍተኛ ለውጥ ነው በኢኮኖሚያችን ላይ የሚያመጣውና ደስታችን ከፍተኛ ይሆናል። ተስፋችን ተነሳሽነታችን ለብልጽግና ጉዞ እጅግ የላቀ ነው መስሎ የሚታየኝ። አቶ በላይ ነው ደርሶ ልምጣና ያው እርሶ ትልልቅ ፋብሪካዎችንም በሀገር ውስጥ እየገነቡ ነው የሚገኙትና ከዚህ አንጻር ደግሞ የኃይል አቅርቦቱን የታላቁ ኢትዮጵያ ህዳሴ ግድብ የሚፈልጉትን የኃይል በማቅረብ ረገድ ሚኖረው አንድምታ ምንድነው? አሁን ያጋጠመው ከኃይል ጋር ተያይዞስ ያጋጠመው ያለው ችግር ምንድነው? ይሄንን በመፍታት ረገድ አያይዘው እንዲመልሱልኝ ነው። አባይ ግድብ የሚያመነጨው በመሰረታዊነት ግንባር ቀደም ጥቅሙ ብለን ምን ወስደው የኃይል ማመንጨት ነው። ኢትዮጵያ ቅድም አቶ ታደሰ እንደገለጸው አብዛኛው የህብረተሰብ ክፍል እንኳን ኃይል ኑሮውን ለመለወጥ ሊጠቀም ቀርቶ ለሚያበራው መብራት እንኳን አንድ አምፖል ለማብራት አብዛኛው የህብረተሰብ ክፍላችን በተለይም አርሶ አደሩ ያልቻለበት ነው። ያለም ህብረተሰብ አሁን የሚከራከሩን ነግብጽንም ብንወስድ ሁሉም የህብረተሰብ ክፍላቸው ከገጠር እስከ ከተማ ኃይል አለው። ይሄ ግድብ እነዚህን አልቅሰው ለእግዚአብሔር የሚያሰሙ ድሃዎች ከእንጨት ሸክም የሚያወጣ ከድህነት የሚያወጣ እኛ ዛሬ ወፍጮ እንኳ በኤሌክትሪክ ፈሽቶ እንዳይኖር ህብረተሰባችን የሚያደርገውን ችግር የምንፈታ ታችኛው ህብረተሰብ ዝቅተኛ ኑሮ የሚኖረው ህብረተሰብ ሀብት በፈጠረ ቁጥር ነጋዴው ትልቅ ሀብታም ይሆናል፣ ኑሮው ቀላል ይሆናል። እኛ መከራ አይታችሁ ኑ የተባልነ ዜጎች ነን። ይሄ የሆነብን አገራችን ምቹ አልሆን ብላ አይደለም፣ የውሃ ማማ ናት። ምርጥ የሆነ መሬት አለን፣ ግን ሪሶርሳችንን እንዳንጠቀምና ህይወታችን እንዳይለወጥ በመሰሪዎች እጅ ስለተያዝነ ነው። ስለዚህ ይሄ የኃይል መውጣት ይሄ የኃይል መምጣት አገራችንን ህዝባችንን ህይወት በሰፊው ይለውጣል በኃይል ብቻ። ከዛ ቀጥሎ የሚመጡ ጥቅማጥቅሞች አሉ። ብዙ ጥቅም አለ። እድገት ሲመጣ የኢኮኖሚ እድገት ሲመጣ ፖለቲካዊ መረጋጋት አለ። ቅድም እንዳልነው አንድነት እየሰፋ ይሄዳል፣ ፍቅር ይኖራል። ምክንያቱም ሪሶርስ ባለ ቁጥር ሁሉም ሰው የሚፈልገውን ነገር ካገኘ ሌላውን የማየቱ ሌላውን የማጥቃቱ ነገር እየቀነሰ ይመጣል። እኔ እበልጣለሁ የማለቱ ነገር ብዙ ጠቀሜታ ነው ያለው። በሞራል አንጻር ስንወስደው እኛው ጀምረን እኛው እንጨርሰዋለን ብለህ ይሄንን ስጨርስ እንደ ግለሰብ እንኳን እንደ ህዝብ እንደ 110 ሚሊየን ህዝብ ይቅርና እንደ ግለሰብም አንድ ነገር ጀምረህ ትንሽ ነገር ውጤታማ ስትሆን ትደሰታለህ። ስትደሰት ደግሞ ለሌላው ተንኮል አታስብም። ስለዚህ ብዙ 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 ጠቀሜታ ነው ያለው ኃይሉ መሆኑ። እንደ ግሌ እኔ ያው እንደ ማንኛውም የህብረተሰብ ክፍል ኃይሉ ሲመጣ በጣም ይጠቅመኛል። ፋብሪካዎች በተለያዩ ክልሎች ላይ እየሰራሁ ነው ያለሁትኝ። የኃይል እጥረት የመጀመሪያው ትልቁ ቻሌንጅ ነው። ይሄ ቻሌንጅ ከተፈታልኝ ፕላን አድርጌ በህይወት ዘመኔ ልሰራው ያሰብኳቸውን ስራዎች እንድሰራ ያደርገኛል። አሁንም የጀመርኳቸው ፋብሪካዎች ወደ ስራ ገብተው የፈለጉትን የሰው ኃይል ቀጥራለሁ፣ እድገቴን ቀጥላለሁ፣ ደግሞ ለሌሎች እንጀራ ለመፍጠር እዘጋጃለሁ ማለት ነው። እና የአባይ ግድብ ተጠናቆ ኃይል መስጠቱ ብዙ አይነት ጥቅም አለው። የሀገራችንን ህይወት ይለውጣል። አንድ ጥቅም ስታይ ደግሞ ሌላ
የተሻለ ግድብ የተሻለ እርሻ የተሻለ ስራዎች ለመስራት ተዘጋጃለህ? እኔም አንድ ፋብሪካ ሁለት ፋብሪካ ሶስት ፋብሪካ ካለኝ 10 በዛ ውስጥ ኢትዮጵያን ሰርተው እንዲበሉ የማድረግ ለውጥ እንዲመጣ የማድረግ ፕላኔን ያሳካልኛል ብዬ አስባለሁ። አመሰግናለሁ። አቶ ሙስጠፎ ደርሶ ለምጣና ከኃይል አቅርቦት ጋር በተያያዘ ታላቁ የህዳሴ ግድብ ላይ ያለው አስተያየት ምንድነው? ይሄ የኃይል አቅርቦት አይደለም ኢትዮጵያን አይደለም እኛን ትውልድን የሚለውጥ ነው። ቀደም ተናግሬያለሁ። ቻይና ለምሳሌ እናት ወይም ደግሞ ዩሎ ሪቨር የሚባል ትልቅ ወንዝ አላት። ይሄ እዚህ ወንዝ ላይ 20 ግድቦች ነው ያሏት የተሳሰረ። በዚህ በ20 ግድቦች ላይ ቀደም እንደተናገርኩት 400 ሚሊዮን ሰው ነው ተሳስሮ ያለባት። ቻይናን ቻይና ያደረጋት ይሄ ውሃ ነው። ስለዚህ አብዛኛው በአገር ውስጥ ያለውን ነገር ተናግረውታል ወንድሞቼ። አይደለም እኛ ለመካከለኛው ምስራቅ ለጎረቤታችን ከራሳችን ተርፈን ለነሱ እንተርፋለን ነው ብዬ የምገምተው። ኬንያ ብትል ጅቡቲ ብትል ኤርትራ ብትል እብን ሱዳንም ብትል እንደ ጎረቤት በዚህ እንኳን እኛ የኢትዮጵያ ህዝብ እኛ ቀርቶ እጭ ከላይ ዛፍ ተሸክማ ከሱልታ ወደታች ምትወርደው እናቶቻችን ወገባቸው ተበጥሶ እኛ ባለፈው ጊዜ እኛ በእግራችን በባዶ ምንም ሳንይዝ በእግራችን ስነት እናለከልክ ነበር። ግን እዛ ላይ 50 እና 67 ወይም ደግሞ 80 ኪሎ ተሸክማ ያቺ እናት ቁልቁለቱን ስትወርድ በርቀት በፍልም አይደለም ያየሁት፣ እዛው አጠገብ ቀርቤ ነው ያየሁት። ያየ ነው። ይሄ ብቻ አይደለም፣ እሳት ሲያቃጥሉ እናቶቻችን አይን እፍ እያሉ አይናቸው ይጠፋ የነበረው ጭስ ጭስ እያሉ እድሜ ልካቸውን ይኖሩ የነበሩት እናቶች ማብራቱ ይሄ ነው ተብሎ ብቻ ብዙ ተነግሯል። ስለዚህ እኛም ሀገራችን በዚህ ማብራት ለኢንዱስትሪው ለፋብሪካው እብን ጸሎት ለማድረግም እኮ ለስፒከሩ ለምን በየገጠሩ በየምናምኑ በየጨለማው በየምኑ ስንቱ ተሰብሮ ስንቱ እንትን ለማድረግ ነው። ብቻ ማብራት ደም ስራችን ነው፣ ማብራት አካላችን ነው። ባለፈው ተናግር ያለው ባጭሩ ሳምባችን ነው። ስለዚህ ከተነፈስ ጥሩ ጤና ካለን ሰርተን እንደምንበላው ማብራቱም ደግሞ የኢትዮጵያ ሳምባዋ ስለሆነ ትልቁ ነገር ደግሞ እናደርጋለን ብንን አድርገናል። ይቻላል፣ ተችሏል። አሁንም ቀጣዩን ስራ በእንደዛ አይነት አግዘን መሪዎቻችንን አግዘን አስፈላጊው ነገር ከሁሉ የሚገርምህ ነገር ይሄን ግድብ የሚሰሩት ሰዎች ነገ በዓለም አቀፍ ደረጃ ግድብ በሚሰራበት ቦታ ሁሉ የተፈተኑ ስለሆኑ አንድ ኮንትራክተር በሚወጣበት ጊዜ የግድብ ነገር ሲወጣ በዓለም ዙሪያ ሄዶ ግድብ መስራት የሚችል ኃይል ነው ይሄ የአባይ ግድብ ያወጣል። ምክንያቱም እዛ ውስጥ ሀሩሩን ፀሐዩን ውርጩን ችሎ እዛ ቦታ ያሉት ሰዎች ትልቅ የሰው ኃይል አፍርተናል። እዛ ቦታ ላይ ትልቅ ጥቅም ነው። ዛሬ ሌላ ግድብ ለመስራት ከፈረንሳይ ከእንግሊዝ ከጀርመን አናመጣም። ለአስር ዓመት እንደ ዩኒቨርሲቲ የጠቀመ ግድብ ነው። ቀጣዩ ግድብ ለመስራት ብዙ የሰው ላይ ያስፈልገን። እኛው በፈጠርነው ግድብ ካሉት ከውጭ ካሉት ሰዎች ጋር ተምሮ እውቀት አፍርተው ትልቅ ሰዎች ፈጥረናል። እዛ ቦታ ላይ ትልቅ ሰዎች ፈጥረናል እና በጣም ምስጋና ይገባቸዋል። ስለዚህ
ለሀብትነቱ ብቻ ሰውን ፈጥረናል እዛ ቦታ ላይ ሰው ፈጥረናል አቶ በላይ ነው ደርሶ ለምጣና እንደው መንግስት በተለይም ከታችኛው የተፋሰሱ ሀገሮች ጋር የነበረውን ቅራኔ ለመፍታት የሄደበትን ርቀት ከዚህ በፊት በተለይም ግድቡ ይሞላ የመጀመሪያ ዙር ሙሌቱ ላይ የሚነሱ ጉሩምሩምታዎች ስለነበሩ አሁን ላይ መንግስት የሄደበትን ርቀት ችግሩን ለመፍታት የተጓዘበትን ርቀት እንዴት አገኙት ሙሌቱን ያከናወነበትን ሂደት አመሰግናለሁ እንግዲህ አንድ ሀገር የሚመረው በመንግስቱ ነው የኢትዮጵያ መንግስትም ግድቡን በመስራት ችግሮችን ፈቶ በተለይ እኔ ማንሳት የምፈልገው ግድቡ አንዳንድ ችግሮች ነበሩ የመዘግየት የተመሳሰሉ ነገሮች ተፈጥሮበት ነበር ወደ መሃል በዜና እንደሰማ ነው ያንን ችግር ፈቶ በመጀመሪያ ደረጃ እዚህ ደረጃ እንዲደርስ በማድረጋቸው በጣም ክብር ሊሰጣቸው የሚገቡ መንግስት እና ያለን ምስጋና ማቅረብ ፈልጋለሁ ችግሩን በተሎ ፈቶ ሳይቆም እንግዲህ ለውጥ ሲመጣ ብዙ ነገሮች ብዙ ፕሮጀክቶች እንደሚቆሙ ይታወቃሉ ግን ቅድሚያ ሰጥቶ የህዳሴ ግድብ ለኢትዮጵያ ህዝብ እስትንፋስ ነው የሚለውን በመነሳት ትልቁ ብራንዳችን ነው በማለት ችግሮችን ፈቶ ያሉትን ችግሮች ተሎ ተመልክቶ ፈቶ ወደዚህ ደረጃ እንዲደርስ በማድረጉ ምስጋና መስጠት ማቅረብ ፈልጋለሁ ከዛ በመቀጠል ያው ፈተናው አሁንም ያለ ነው ይሄ የዲፕሎማሲ ጣጣ የይገባኛል ጣጣ በመንግስታችን ላይ ከፍተኛ ጫና እንዳደረሰበት እናውቃለን በመሆሮቻችን ላይ ከፍተኛ ጫና እንደደረሰ እናውቃለን ይሄንን ጫና ለመቋቋም በበሳልነት ባርቆ አስተዋይነት እየተወሰዱ ያሉ እርምጃዎች ጥቅማችንን ባላሳጣ መልኩ በመፈጸማቸው በጣም ደስ ይለናል በተለይ በሃያላን መንግስታት በአሜሪካ መንግስት የደረሰብንን ጫና ለመቋቋም መንግስታችን ያደረገው ጥረት ሞራል ያለው መንግስት መሆኑን የህዝቡን ጥቅም ለምንም አሳልፎ የማይሰጥ መሆኑን ያሳየ ትይንት ስለሆነ ማመስገን ፈልጋለሁ ከዚያም በኋላ ጎራው አይደለም ያለው የኛ ህዝብ ደሃ ነው የዓለም ህብረተሰብ ማየት አለበት በዲፕሎማሲ ቋንቋ የዓለም ህብረተሰብ እኛ ከድህነት እንውጣ ነው ያለ እንጂ የማንንም ጥቅም እንንካላልንም በፀሐይ ሊተን የሚችልን አም ደስ ይለናል በተለይ በሃያላን መንግስታት በአሜሪካ መንግስት የደረሰብንን ጫና ለመቋቋም መንግስታችን ያደረገው ጥረት ሞራል ያለው መንግስት መሆኑን የህዝቡን ጥቅም ለምንም አሳልፎ የማይሰጥ መሆኑን ያሳየ ትይንት ስለሆነ ማመስገን ፈልጋለሁ ከዚያም በኋላ ጎራው አይደለም ያለው የኛ ህዝብ ደሃ ነው የዓለም ህብረተሰብ ማየት አለበት በዲፕሎማሲ ቋንቋ የዓለም ህብረተሰብ እኛ ከድህነት እንውጣ ነው ያለ እንጂ የማንንም ጥቅም እንንካላልንም በፀሐይ ሊተን የሚችልን በክረምቶች ፈሶ ሊቀር የሚችልን ውሃ አጠራቅሜ የሌሎችን ጥቅም ሳልነካ እኔም ልጠቀም ህዝቤን ከድህነት ላውጣ ነው የሚል ቅስቀሳ ነው የተያዘው እብሪተኛንም ብለን ተነክተናል ብለን ወደ ጦርነት እንግባ ጦርነት ፉከራ እንኳ አንድ ቀን መሪዎቻችን ሲያሰሙ ሰምተን አናውቅ እየተናገሩ ያሉት እኛ ከድህነት ለመውጣት ነው ደሃናቶቻችንን ከሸክም ደሃ የህብረተሰብ ክፍላችንን ቢያንስ ኩራዙን እና እንለውጥለት ብለን ነው እኛም የማደግ መብት አለን ብለው ከሃያላን መንግስታት የአፍሪካ ጉዳይ በአፍሪካ መፈታት አለበት ብለው ወደ አፍሪካ ህብረት ያመጡበት ሂደት እጅግ የሚያስደስት ነው አሁንም ይሄንን መቀጠል አለብን ይሄንን አጠናክረን መቀጠል አለብን መንግስታችን ትግስቱን እስከመጨረሻው መሄድ አለበት በዲፕሎማሲ ቋንቋ መናገር አለበት ማግባባት አለበት
እነሱ እያሉ ያሉ ውሃችንን አንገታችንን አነቁን ነው ኖ እነሱ ሌላ ግድብ ሊሰሩ ፕሮጀክት ያቆሙ ነው እኛ በልተን እንዳናደር ስለፈለጉና የድገት ጭላንጭል እንዳና የድገት ጭላንጭል ካዩ ነገ ለኔ አስጊ ነው ከሚል በመነሳት እንጂ ውሃው ሚተን ውሃና ወደ ሌላ አቅጣጫ የሚሄድ ውሃ ከነሱ ኤክሰስ የሆነ ውሃ እንደምንጠቀም ልባቸው አላውቅ ብሎ አይደለም መንግስታችን በአጠቃላይ ከመጀመሪያው እስከ መጨረሻው ፕሮጀክቱን በጥሩ ሁኔታ እንዲሄድ በማድረግ በዲፕሎማሲ ከተለያዩ ሀገሮች የሚቀርብለትን ጥያቄ በፍቅር በመመለስ እኛ ድህነትን ለማሸነፍ እንጂ ማንንም ለመጉዳት አይደለም የሚል ፖሊሲ ይዞ በመጓዙ ሊመሰገን ይገባል። እኔም እንደ ዜጋ ይሄንን አፕሪሼት አደርጋለሁ። አመሰግናለሁ። አቶ ታደሰው ደርሶ ለምጣና መንግስት የሄደበትን ርቀት እርሶ እንዴት አዩት? የዲፕሎማሲ ሂደቱን በተለይም የመጀመሪያ ዙር ሙሌቱን እንዲከናወን በማድረግ ረገድ አቶ ባላይነ እንዳለው ግብጾች ይሄንን ክርክር ማንሳታቸው ለኢትዮጵያ መንግስት ጥሩ አቅም ነው የሰጠው ማለት ይቻላል። ለምሳሌ የአባይ የኛ ነው ብሎ ለዘመናት ሲተርኩ የነበረው አባይ የነሱ እንዳልሆነ አባይ የምናመነጨው እኛ መሆናችን አባይ የኢትዮጵያ ህዝብ በድህነቱ ታስሮ ለነሱ ግን ውሃውን ያመነጨ የሚያስተላልፍ መሆኑ ተረስቶ እነሱ ሲጠቀሙበት ለዛ እድገት በክተው እኛ ግን የኛን ውሃ ተንኩ ብሎ ማለታቸው የጨዋታን ቀሞኝ ለማለት ነው። ይሄንን እውነታ ለዓለም ህብረተሰብ ለማስረዳት እድሉ ተሰጠን። ለኛ መንግስት ይሄንን በደንብ ለማስረዳት ስለቻለ እርግጠኛ ነኝ አሜሪካኖች ከጃንሆይ ጊዜ ጀምሮ ወይንም ዓለም ባንክም ቢሆን ከጃንሆይ ጊዜ ጀምሮ እርዳታ ለኢትዮጵያ እንዳይሰጥ የሚለው ነገር አሁን ግንዛቤ ያገኛል ብዬ ገምታለሁ። ስለዚህ ይሄንን ችግር በመፍታት የኛ መንግስት ያደረገው በጣም ትልቅ ምስጋና የሚቸረው ነው። የኢትዮጵያ ህዝብም እነቱን በዚህ መልኩ ተደርቶ ከመንግስት ጋር ተሰልፎ ለመንግስት ድጋፍ አድርጎ የኋላ ደጀነኖ መቀጠል አለበት። ይሄ ትክክለኛ ግንዛቤ ያለበት ይመስለኛል። ለምሳሌ ግብጾች አሁን ድሮ እንደሚከራከሩት አንድም ነገር መስራት አትችሉም አባይ ላይ የሚሉት ነገር ህጋዊም አይደለም ፍትሃዊም አይደለም። ያንን ጥያቄ የሚጠይቁበትም አግባብ የለውም። ይሄ በዓለም አቀፍ ደረጃ የሚያስወቅሳቸው ነው እንጂ ድጋፍ የሚያገኙበት አይኖርም። ሌላው ከዚህ ጋር አብሮ መሄድ ያለበት አባይ ካልተገደበና የኢትዮጵያ የኢኮኖሚክ ስርዓት አካሄዱ ካልተደወጠ እንደተለመደው ዛፍ እየቆረጥን ዛፍ እየጨፈጨፍን እንትን የምናደርግ ከሆነ ውሃ ምንጩም እኮ አስተማማኝ ሊሆን አይችልም። አባይም ሊደርቅ ይችላል። እንዲያውም አባይ ሲጎድል ምን እንሆናለን ብለው የሚያወሩት ነገር ኢትዮጵያ ዋስትና ልትሰጥ አትችልም። ይልቁንስ እነሱ ኢትዮጵያ ኢንቫይሮንመንቱን ጠብቃ የውሃ ምንጭ በአስተማማኝ እንዲሄድ ተራሮቹ ሁሉ ዛፍ ተተክለውበት አሁን ኢትዮጵያ የምታደርገውን የአረንጓዴ ዘመቻ ዛፍ ተከላ በገንዘብም ሆነ በሌላ መልኩ መጥተው መርዳት ያለባቸው ይመስለኛል እንጂ ግድብ አትገድቡ ብሎ መጠየቅ እንግዲህ ወዲህ ቦታ ያለው አይመስለኝም። አቶ ሙስጠፋ ደርሶ ልምጣ። ጥሩ ነው። አሁን እንዳልከው የመንግስት ያደረገው ዲፕሎማሲ እጅግ በጣም ትዕግስት የተሞላበት አካሄድ ነው። ከጀመርንበት ጊዜ ጀምሮ እጅግ ጥንቃቄ በተሞላበት ሁኔታ ታላቅ ታናሹን እንደሚያከብር ነበር ግብጾችን ይንከባከባቸው የነበረ። እነሱ ግን ይህንን አልተረዱትም። በራሳችን ኪስ በራሳችን ውሃ ለዘመናት ሲቀልዱብን ኖረዋል። ምጽዋት ሳይሆን
ለመስራት ብድር ለማግኘት እንኳን እስካሁን ድረስ ከኃይለ ሥላሴ እንስካወቁበት ድረስ ከሳቸው ጊዜ ጀምሮ ተከላክለው ነው ያሉት። አሁንም ቢሆን ያንን ያዘውንባቸውን ያሰሙ የአረብ ሊግ ከሃያ በላይ የሆኑትን ሰብስቦ እንጃ አባ የት እንደሆነም የሚያውቁት አይመስሉኝም እነዛ ሰዎች በእኛ ላይ ውሳኔ የወሰኑ ሰዎች። ከዛ በመቀጠል ድርድሩን እዚህ ያደረጉ እንደገና ወደ አሜሪካ ሄዱ። የዓለም ባንክና አሜሪካ በታዛብነት እንበለው ወይም በሽምግልና እንበለው ጠየቁን። ዓለም ባንክ ከኛ ጋር ተባብሮ የሚሰራ እየረዳን ያለ ድርጅት ነው። ከአሜሪካም ከመቶ ዓመት በላይ ጤናማ ግንኙነት ያለን ግንኙነት ነው ያለን። ልክ ያንን ለማሻከር ልክ ሽምግልና ትይልን ብለው ሄዱ። በዛን ብዙን ጊዜ የኢትዮጵያ መንግስት ትክክለኛ ነው ምን እንደሚወሰን የሚያውቀው ነገር የለም። የኢትዮጵያ መንግስት አዝማሚያውን መንግስት ካየ በኋላ ፈርሙ ሲባል አልፈርም አለ። የኛ ጥሩ ጀነራል የኃይል ሚዛኑን አይቶ ወታደሮቹን አያስጨርስም። አንዳንድ ደግሞ እብርተኛው ጀነራል ብዙ ወታደሮችን ተዋጋ ብሎ ያስጨርሳል። ስለዚህ ምንድን ነው ያሉት የእኛ ጀነራሎች የእኛ መንግስት አፈገፈገ። ሁኔታው ስላላማረው አፈገፈገ። አይ አንፈርምም አለ። ብዙ ሰዎች በዛን ጊዜ ማስ ሚዲያ በምንሰባበት ጊዜ መጀመሪያ እዛ መሄድ አልነበረባቸውም፣ መደራደር አልነበረባቸውም፣ አሜሪካ መሄድ አልነበራቸውም፣ ራሻ መሄድ አል እነዚህ ሰዎች እኮ ወዳጆቻችን። አንድ ሰው ለሽምግልና ስጠራ ትሄዳለህ፣ ሽምግልናው ካልተስማማ ትተህ ትመጣለህ። በዛ መሰረት አፈገ። እንደገና ድርድር ተጀመረ። ይፈርሳል፣ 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 ይፈርሳል። እንደገና እዚህ የተደራደረች እንደገና የተባበሩት መንግስታት ድርጅት ማመልከቻ ታስገባለች። ምን ያህል ፈተና እንደተፈተኑ የእኛ መንግስት ተወካዮች ፈተና ውስጥ ነው የገቡት። የተባበሩት መንግስታት ድርጅት ሳይቀበሉ ጉዳዮቹ ወደ አፍሪካ እንዲሄድ ተባለ። ይሄ ደግሞ ለኢትዮጵያ ትልቅ ድል ነው። ኢትዮጵያ አፍሪካ የአፍሪካ የመሪዎች አገር ነች። ተጨማሪ ድል ነው አሁን ያገኘ ነው። እኛ የእኛ ጉዳይ በእኛው ስታይ የእኛ ጥንካሬ የመንግስት ጥንካሬ ስለሆነ በጣም ደስ የሚል ነገር ነው። አንዳንድ ሽማግሌ እምቢ ያለ ሰው ይጎዳል። በባህላችንም በቤተሰቦቻችንም እንደ አሜሪካ ኢትዮጵያ ተነስታ ወደ አሜሪካ እግሯን አስነስታ ለምን ሄደች የሚለው ነገር ብዙ ድቤ ይመታ ነበር። ስለዚህ አሁን ያ ሁሉ አለፈና ዛሬ እዚህ ደረጃ ደርሰን ራሳችን ብቻ ሳይሆን አፍሪካንም የሚያኮራ ስራ ነው የሰራ ነው። ስለዚህ አሁንም ቢሆን ብዙ መኮራራት የለብንም። ቀጣዩን ዲፕሎማሲ ጨዋነት በተሞላበት ኢትዮጵያዊነት ጨዋነት እያስተማርናቸው እያከበርናቸው ተሸናፊ ሆነን አሸናፊ የምንሆንበትን ነገር ነው መንግስት መፍጠር አለበት። እንደዚህ አይነት ጥንካሬ ይህን ጥንካሬ መቀጠል አለበት። አቶ ታደሰ ወደ እርስዎ ልምጣና እንደው ውይይታችንም ሰዓታችንም እያለቀ ስለሆነ እያጠቃለል ነው እንምጣ። እንደው ከዚሁ ጋር እያይዞ ሀሳብ መስጠት ይችላሉ። ህብረተሰቡስ ምንድን ነው ማድረግ ያለበት? ታላቁ ኢትዮጵያ ህዳሴ ግድብ በተያዘለት ጊዜ እንዲጠናቀቅ ህብረተሰቡ ምን ማድረግ አለበት? እርስዎ ቅድም ያነሱት ሀሳብ አለ። እንደ ግለሰብ እንደ ተቋም ምንድን ነው ለማድረግ ያሰቡ? በቀጣይነት መንግስትስ እስከምን ድረስ ነው መስራት ያለበት የሚለውን ሀሳብ ይሰጡበታል። ከዛ አቶ ሙስጠፋ ወደ እርስዎ እመጣለሁ። እኛ የትም ቦታ ብንሄድ እዚህም ብንከራከር ውይይቱ ቢካሄድ ሀቃችን ይዘን ነው ያለ ነው። የሰውን አይደለም እየጠየቅን ያለ ነው። እኛ በምናመነጨው የምናመነጨው ነው መባልም ያለበት። ምክንያቱም ከተራሮቻችን ነው ውሃው የሚመነጨው። ያንን ተራራ ደግሞ ውሃ እንደሚያመነጭ
አድርገን እስካሁን ድረስ ስንጠብቅ ኖረናል። ያንን እንጠቀምበት ራሳችን ድርሻ ብለን በመንጠይቅበት ጊዜ ማንም ህጋዊ መብት የለውም ያለ መከልከል። እንዴት አድርገን እንጠቀምበት የሚለው የኛ በእኛ እጅ ያለ ነገር ነው። እነሱን በማይጎዳ መልኩ አዎ እዛ ከመተን ነው በየቦታው ከመቀረው ድግድቡን ሰርተን ኃይል ያመነጨን እናሳልፍላቸው ውሃ ስለሆነ የማንንም መብት አለቀንም። የራሳችን በራሳችን ሀብት በአገራችን የምንሰራው ግድብ ስለሆነ የትም ቦታ ውይይቱ ቢካሄድ ይህንን ሀቅ የሚቀይረው አይመስለኝም። ስለዚህ ከእንግዲህ ወዲህ በዚያ መልኩ የምንወያይበት አይመስለኝም። እንዲያውም የሚቆጨን ምንድን ነው ለዘመናት በእኛ አስተዳደርም ሊሆን ይችላል መንግስትም ሊሆን ይችላል የእይታ ጉለት እስካሁን ድረስ አባይን የመሰለ ሌሎችንም ግድቦች ባለመስራታችን ህብረተሰባችን ችግር ውስጥ አኑረናል ሌሎች ሲበረጽጉበት። ስለዚህ ያ ቁጭት ነው አሁን መነሳት ያለበት እና መንግስት ይህንን ይዞ ወደፊት መራመድ ያለበት ነው የሚመስለኝ። ወደፊቱ ምን መደረግ አለበት ያልከው ነገር በጣም ወሳኝ ነገር ነው። አይ ቲንክ በተጓዳኝ የሚሰሩ ስራዎች ያሉ ነው በእርግጥ የሚታየኝ። በመጀመሪያ ደረጃ ስትራቴጂክ የሆነ ሁሉን ነገር ያቀፈ ነገር አሁን ግድቡ እየተገደበ መሰራት ያለበት ነገሮች ያሉ ይመስለኛል። አንድ ቅድም ለማንሳት እንደተሞከረው የግድቡ ስራ እየተሰራ በጓዳኝ መንገድ ግድቡ ቦታ መሰራት እንዳለበት የአካባቢው እንክብካቤ መጠቀቡ የመጠበቁ ጉዳይ በሰፊው እንዲሄድበት ይሄ 20 ቢሊዮኑ ፕሮጀክት በመጨረሻ እስከሚያልቅ ድረስ የአባይን ተፋሰስ በሙሉ የሚሸፈን በትኩረት የሚሸፈን እና አስተማማኝ የሆነ የውሃ ስርጭት ፍሰት እንዲኖር ያንን የማድረግ ጉዳይ አለብን። የእርሻው ሁኔታ በዚህ አይነት መቀጠል የለበትም። ቅድም አቶ በላይ ብሎታል፣ ትራንስፎርም መሆን አለበት። ገበሬና በሬው አንድ ላይ ሳይሆን ትራንስፎርም መሆን አለበት እርሻው። ይሄ እርሻው ደግሞ ትራንስፎርም የሚሆነው አሁን በሚገደበው ግድብ የመስኖ ስራ በሰፊው ስናስፋፋ ነው። ከመስኖ ስራ ደግሞ ቅድም ያልነው መሰረተ ልማቱ አለ፣ የቱሪስት አለ፣ የአሳ እርባታው አለ። ይሄ ሁሉ እንትን መጠቃለል አለበት። አንድ እስካሁን ድረስ ያልተጠቀሰው ምንድን ነው? ውሃ የእኛ ስትራቴጂክ ሀብት ነው። ውሃን በአይነቱ ውሃን አሽገን መሸጥ እንችላለን የትም ሀገር። ይሄ ነዳጃችን ነው። ውሃን ኃይል አመንጭ በውሃው ራሱ ኃይል አመንጭተን ለአካባቢያችን መሸጥ እንችላለን። እኛ ይህንን ሀብት ይዘን ነው ያለ ነው። ስለዚህ ይህንን ኃይል የምንሸጠው ለማን ነው? ለሱዳንም፣ ለግብፅም፣ በሙሉ በአጠቃላይ እዚህ አካባቢ ሀገሮች ስላሉት በአባይ ቤዝን ብቻ አይደለም፣ በሌሎቹም አካባቢ የዚህ አይነቱ ስራ እንቅስቃሴ ውሃ አንድ ቁጥር ነው፣ እኛ ሀብታችን ነው ብለን ህብረተሰባችን ከድህነት የምናወጣበት ስለሆነ ይሄ መሰራት ያለበት ይመስለኛል። ያ ስትራቴጂክ እንትን ዶኩመንት መዘጋጀት አለበት። በዛ መሰረት ህብረተሰቡም አብሮ መሰለፍ አለበት። ባለሀብቱ ቅድም እንዳላችሁት እናንተም ባለሀብቱም ድርሻውን መቀበል አለበት። ከእንግዲህ ወዲህ ብዙ ኢንቨስትመንት ኦፖርቹኒቲስ አለ እዛ አካባቢ፣ ያንን ሁሉ ገብተን መስራት አለብን ይመስለኛል። ሌላው ግድቡ እስከሚያልቅ ድረስ ከመንግስት ጋር ሆነን በተለይ እዛ ስራ ላይ ያሉትንም ጭምር ሞራል እየሰጠን ገንዘብ እያዋጣን ግድቡ በትክክል ተሰርቶ እንዲያልቅ ማረጋገጥ መቻል አለብን እና በዚህ አካባቢ ብዙ ነገሮች አሉ ይመስለኛል። በቀጣይነት አባይ ብቻ አይደለም፣ ሌሎችም ወንዞች አሉን። በነዛ ላይም እንደዚያ ተመሳሳይ አይነት ግድብ መሰራት አለበት። ኤነርጂ ለህብረተሰባችን በሰፊው ያለምንም ገደብ መድረስ አለበት። ለኢንዱስትሪው፣ ለእርሻው፣ ለትራንስፖርቱም ህብረተሰባችን በምንም አይነት ከእንግዲህ ወዲህ በድህነት አረንቋ መኖር የለበትም የሚል ግምት ነው ያለ። ለህብረተሰቡ ውስጥ የሚያስተላልፉት መልእክት ምንድን ነው? ህብረተሰቡ ከአሁን በፊት ልክ የድንጋይ መሰረት ስማን ስጣል በነበረው ሁኔታ ተነሳስቶ እንዳደረገ ሁሉ አሁንም እርዳታውን ማድረግ አለበት። ሁላችንም መተባበር አለብን። እንቅስቃሴ መደረግ አለበት። ሀብት መኖር አለበት። መንግስት ጫና ላይ መግባት የለበትም። ገንዘብ መኖር አለበት ይህን ሁሉ ፕሮጀክት ለማሰራት።
አቶ ሙስጠፋ ሐሳብ ይስጡበትና በተለይም የህብረተሰቡ ሚና የርሶን ቀጣይ ቅድና መንግስትስ እስከምን ድረስ ነው መሄድ ያለበት የሚለውን ሐሳብ ይሰጡበታል። መንግስት በአሁኑ ሰዓት በዚህ ባባይ ተፋሰስ ዙሪያ የታደሉ በዚህ ለዚህ ምክንያት የሆኑ ጃንሆይ ኃይለ ሥላሴ ጀመሩት ጠቅላይ ሚኒስትር መለስ መሰረት ድንጋይ አኖሩ ጠቅላይ ሚኒስትር ኃይለ ማርያም ቀጠሉበት ያው አሁን ደግሞ እድለኛው ውሃ እንድገባ አድርጎልናል እናመሰግናቸዋለን ሁልጊዜ የሰራን ሰው ማመስገን ያስፈልጋል እና ይሄን ካልኩ በኋላ ለጠየቀኝ ጥያቄ በአብዛኛው ወንድሞች አንስተውታል ባለፈውም አንስተነዋል ህዝቡ እንደ አዲስ አሁን ልጅ ነው የተወለደው ልጅ ተወልዶልናል አንድ ሰው ልጅ ሲወለድ አባት እናት እንደደስ ይለዋል ያን የተወለደን ልጃችንን ተንከባክበን ማሳደግ ከፍ ማድረግ የኛ ፋንታ ነው ልብስ ያስፈልገዋል ወተት ያስፈልገዋል ትምህርት ቤት ያስፈልገዋል ስለዚህ አሁን የተጀመረውን ነገር ዳር ለማድረስ ገንዘብ ያስፈልጋል ና እኛዚህ አሁን ነጋዴዎችን ጓደኞቻችንን ምንመክረው ነገር ቀበቷችንን ጠበቅ አድርገን ቀደም ብሎ ከሊስትሮ ጀምሮ እስከ ላይ ድረስ በስራ ላይ ያሉ ሰዎች እዚህ ደረጃ ሄደዋል አሁንም ቢሆን የነበረው ትኩሳት ሰሞኑን ተነስተዋል በዚህ አጋጣሚ የሚያስፈልገው ገንዘብ ነው ገንዘብ ከውጭ የምናገኘው ነገር የለም አሁንም አትተኛልንም አደብ ስጣት ማለት ነው አሁን እኮ ደስተኛ መሆን ያለበት እኮ እሷ ነበረች በቃ አንድ ልጅ አንድ ይሄ ነገር አሁን ሰሞኑን ለምሳሌ ሱዳን አካባቢ ዜና ላይ ሰምቼው እንደሆነ ጎርፍ ወደ ሱዳን ሄዶ 600 ቤቶችን አወደመ ከግድቡ ፈርሶ ተባለ እንግዲህ ይሄ የእግዚአብሔር ምንዳ ነው የአላህ ስጦታ ነው የኛ ተሞልቶ ተርፎ የነሱን ግድብ ንዶ 600 አፍርሶ ናስር የናስር ያሁን ያለው የነሱ ናስር ይባላል የነሱ ግድብ ያ አሁን ሞልቶ ፈሷል አሉ ይሄ ሁሉ የእግዚአብሔር ስጦታ ይያለ ያና ህል እኛ በድህነት ሁልጊዜ ለማኝ ሆነን 50 አመት ለምንን እንዴት እንቻ 50 አመት እየለመን በየጊዜው በቃ የለመን በርዳታ እንድንኖር ነው የሚፈልጉት እነሱ ስለዚህ ጉልበት አለኝ ሰው አለኝ በእኛ ኪስ እኮ ነው የሚያለቅሱት እኛ ጋር ያለውን ኪሳችን ውስጥ ያለውን ውሃ ልውሰድባችሁ ብሎ ነው የሚያለቅሱብን ስለዚህ ይሄንን ውስጣችንስ ቁጭ አድርገን የማንንም እጅ ሳናይ ማንንም ሳንለማመጥ አሁንም ቢሆን ባለን አቅማችን ይሄን ነገር ሰርተን ማንነታችን ማሳየት አለብን ማንነቱን ያላሳየ ሀገር እንደ ሞተ ይቆጠራል አይሆኑ ለህብረተሰቡስ ምድርም ያስተላልፉት መልእክት ህብረተሰቡ ያው ጁኒዘርጋልን ጥሩ ነገር ታይቷል ሳምፕል ያው ታይቷል በተግባር አንድ ጊዜ ተሰርቋል አንድ ጊዜ ምን ሆነዋል እየተባለ ይሄው ዋው ፈሰሰ አቶ በላይነህ አንደኛ ህብረተሰቡ ምንድነው ማድረግ ያለበት እርሶ ቀጣይ ቅዶት ምንድነው መንግስትስ ከምን ድረስ ነው መሄድ ያለበት ሚለውን ሐሳብ ይስጡበት በኢትዮጵያ የውሃ ህይወት ጀመረ ብለን ከዛሬ 9 አመት በፊት በኢትዮጵያ የውሃ ህይወት ሌሎች ሀገሮች ቀድመው የደረሱበትን እኛ ጭራነን መቼም ከኋላ የጀመርነው የውሃ ህይወት ዛሬ ተስፋ ሰጥቶን የመጀመሪያ ሙሌት ላይ ደርሰናል እንግዲህ የኢትዮጵያ ህዝብ ምን ማድረግ አለበት እንዳጠቃላይ የሚለውን ነገር መናገር ፈልጋለሁ የኢትዮጵያ ህዝብ በመጀመሪያ በጥቃቅን ነገር
በማይረባ ነገር ከመጨቃጨቁ ወጥቶ አንድ መሆን አለበት። በግድቡ አንድ ነው፣ በሌሎችም ጉዳዮች አንድ መሆን አለበት። ሰው አገር ሊለማ ከሆነ አገር ሊያድግ ከሆነ ሁሉም ኃይሎች አንድ ሆነው መስራት አለባቸው። መቼም እድገትን ልማትን የሚጠላ የህብረተሰብ ክፍል የለም። እድገት ለማምጣት መጀመሪያ አንድ መሆን አለበት። እነዚህ ያሉ ጥቃቅን ነገሮችን ሳንካዎችን አስወግዶ አንድ መሆን አለበት። የታችኛው ሀገሮች በተለያየ ጊዜ እኛን እየፈተኑን ያሉ ውስጣችንን በመከፋፈል ነው። ስለዚህ ህዝባችን በመጀመሪያ ደረጃ እነዚህን የሚከፋፍሉ መሰሪ ተግባሮች ማወቅ አለበት። አንዳንድ ሰዎች ቅድም አቶ ሙስጥፋ እንዳሉት ያልሆነ ነገር ኢትዮጵያዊ ሆኖ ያልሆነ ነገር ሲናገሩ ተሰማል። በጣም ያሳዝናል። መነኩሴ ቤቷ ሲሰራ አረግ ተደብቃለች ይላሉ አቦ። ቤታችን እየተሰ ማን ነው ለማን ነው ምንከራከር? ለኢትዮጵያውያን ምንከራከር ከሆነ ለኢትዮጵያ ምንከራከር ከሆነ አባይ መገደቡ ጥሩ ጥሩ ነገሩን ማቅረብ ነው እንጂ መጥፎውን ነገር ማቅረብ ለምን ይጠቅማል? አንድ ሰው ሊሳሳት ይችላል፣ አንድ ተናጋሪ ሊሳሳት ይችላል። ያንን ማረም ይቻላል። ግን አንዳንዶች ሰዎች በእለት ጥቅም በጊዜያዊ ጥቅም ተገዝተው የሌሎች መሰላል ሲሆኑ ይታያሉ። ይሄ መወገድ አለበት። በአባይ ላይ አይደለም በኢትዮጵያ እድገት ላይ አንድ መሆን አለበት። የሰው ልጅ የተወሰነ ግራም ይበላል፣ የተወሰነ ሊትር ይጠጣል፣ ከዛ በላይ ሊሄድ አይችልም። ስለዚህ የኢትዮጵያ ህብረተሰብ እድገት ሊያመጡ የሚችሉት አሁን ጭላንጭላ አይተናል። ቅድም እንደተናገሩት ወንድሞቼ መሪዎች መሰረተ ድንጋይ ካስቀመጡት ጀምሮ ስራውን ካከናወኑት አሁንም ደግሞ በተሳካ ሁኔታ እንዲፈጸም ከሚያደርጉት መሪዎች ምስጋና እናቀርባለን። እነዚህ መሪዎች የሰጡንን አመራር ተቀብለን በዲፕሎማሲ በገንዘብ በማዋጣት ሁሉም ሰው ለሀገሩ መሲንጀር መሆን አለበት፣ በሚችለው መንገድ ሁሉ መስራት አለበት። እንግዲህ ልማት አባይ ብቻ አይደለም፣ እድገት የሚመጣው አባይ ብቻ አይደለም። ሁላችንም የስራ ክፍፍል አለን። በያዝነው የስራ ክፍፍል ውስጥ ደግሞ እንድናድግ አባይ ቅድም ተብሏል አረንጓዴ አሻራ መጨመር አለበት፣ አትክልቶች መተከል አለባቸው፣ አፈር እንዳይሸረሸር ደለል እንዳይሞላው። ቅድም ጎርፉ የሚመጣው አደጋው የሚያመጣው ግድቡ አፈር ሲሞላ ነው። ስለዚህ እነዚህን መስራት መዘጋጀት፣ ሁሉ ሰው ባለበት የስራ መስክ ሁሉ ቀና ቀናውን መስራት፣ ለሀገር እድገት የሚመች ነገር መፈጸም አለበት እንጂ አሁን አባይን ብቻ ብንዘምርም ዋጋ የለውም። እርሻችን መዘመን አለበት። ማዕድናችንን አጥንተን ማውጣት አለብን። ኢንዱስትሪዎቻችን እንደየአቅማችን መቀጠል አለባቸው። ሌላው ትምህርቱ በጥራት መሰጠት አለበት። ብዙ ነገር ነው እንግዲህ የኢኮኖሚ እድገትን ሊያመጣው የሚችል ብዙ ነገር መሆን። ምሁሮቻችን ምን ማድረግ አለባቸው? አሁን በያዙት መንገድ ለዓለም ህብረተሰብ ማሳወቅ አለባቸው። በቅርቡ ብሔራዊ ምክር ቤቱ የግድቡ ባዘጋጀው ፕሮግራም ላይ በአረበኛ ቋንቋ የሚያስተላልፉ ኃይሎች ለዓለም ህብረተሰብ እያስተማሩ ነው። እውነቴን ልንገርህ፣ ሰውን ካስረዳ ነው ኢትዮጵያ ድሃ ትሁን አይባል። የአሜሪካን ህዝብ የሌላውንም ህብረተሰብ የኢትዮጵያ ህዝብ 60% 70% ካለመብራት እንደሚኖር ማስረዳት አለብን። ግብጽ እንደገና ሌላ ግድብ እየሰራች እኛ መስራት አለብን ብሎ በዲፕሎማሲ ይሄንን በየችሎታችን ዲያስፖራው ባለበት ሀገር ውስጥ ለሁለት ሰው ለሶስት ሰው ካስረዳ ያ ደግሞ እየተራባ ይሄዳል። ስለዚህ ሁላችንም መስራት አለብን። ስንሰራ የአባይ ብቻ አይደለም የሀገራችንን ገጽታ መገንባት አለብን። አንዳንድ ጊዜ ስህተት አለ። የፖለቲካ ልዩነታችንን ከሌሎች ዘንድ ይዘን እንቀርባለን። ይሄ መቆም አለበት። ፖለቲካ እኔ የትኛው የኢትዮጵያ ወንበር ነው እኔ ይሄ የሚያስደስተው? ስለዚህ እኔ አገራችንን በራሳችን ጊዜ
እየገደልን እንዳንሄድ አንዳንዶቻችን እሰጋለሁ። ስለ ሀገራችን መዘመር አለብን፣ ስለ ልማታችን መዘመር አለብን፣ ስለ እድገት ሁሉም ነገር ፖለቲካውም ኢኮኖሚውም ማህበራዊም የሚረጋጋው የኢኮኖሚ እድገት ሲኖር። የኢኮኖሚ እድገት ሊመጣ ከሆነ ደግሞ የውሃ ልማት ትልቁን ስፍራ የሚይዝ ነው። እኛ ነዳጅ የለንም፣ ነዳጃችን ውሃችን ነው። ውሃችንን እየሸጥነ ገቢ እናገኛለን፣ ባላንስ እናደርጋለን፣ እርሻችንን እናርሳለን፣ ኢሪጌሽን እንሰራለን። እነዚህን ማድረግ አለበት መንግስት። ምን ማድረግ አለበት? ህብረተሰቡን አሰልፎ ከጎኑ መሄድ አለበት። ሁሉንም የህብረተሰብ ክፍል በአባይ ብዙ ልዩነት የለም፣ መንግስት አሰልፎ መሄድ አለበት። ዲፕሎማሲውን መቀጠል አለበት። በአባይ ጉዳይ ላይ ልዩነት እንዳይኖር አድርጎ መቀጠል አለበት። ያሉትን ተግዳሮቶች እየፈታ መሄድ አለበት። የንግዱ ማህበረሰብ ጓደኞቻችን ምን ማድረግ አለባቸው? ያው ሁሉም ሰው ለዚህ ግድብ ቀናዊ ፍላጎት እንዳለው እናውቃለን። በየመድረኩ ሁላችንም የምንችለውን ታህል፣ በእርግጥ ገበያ ሊቀዘቅዝ ይችላል፣ ምን የምንችለውን ታህል ድጋፍ ማድረግ አለብን። ሁሉም የህብረተሰብ ክፍል ከእኔ 99 ቦንድ የገዛ ሰው በዜና ሲተላለፍ ሰምቻለሁ። ይሄ ሰውዬ በጣም አነስተኛ ገቢ ያለው ሰው ነው። ሊስትሮች፣ ተማሪዎች ከምገባቸው አወጡ። ደግሞ ጥሩ ገቢ ያለን አንዳንድ ጊዜ ማነቃ ሰዎች አለን። እንንቃ። በዚህ ትውልድ ድህነት ያብቃና ኢትዮጵያ እንዴ፣ አሁን እኮ እና አሜሪካ ጠርተው ብድርን ይዝብሃለን ነው የሚሉን። ሌላ ሊሉን አይችሉም። መጠንን ወጋሃለን አይደለም የሚሉን፣ ብድሩን እንይዝብሃለን። ብድር ማንበደርበትን ሰርተን መለወጥ አለብን፣ ማረስ አለብን፣ ማዕድን ማውጣት አለብን። ይህንን ለማድረግ ልጆቹን ማይወድ ሰው የለም። ልጆቹ እንኳ ወደ ተሻለ ህይወት፣ እኛ ያው ችግሩን እያለፍነው ነው፣ እድሜያችንም እየተዋገደ ነው ያለው። ልጆቻችን ግን ደግሞ በዛ ድህነት መሄድ የለባቸውም። የልጅ ልጆቻችን በዛ ድህነት መሄድ የለባቸው። ጥሩ መስመር ከፍተን ጥሩ ታሪክ ሰርተን፣ ቅድም እንደተናገርኩት ይሄ መታደል ነው። በእኛ ትውልድ የውሃ አብዮት ተለኩሷል። ከዛ በኋላ ልጆቻችን ደግሞ ይዘው ይቀጥላሉ። ስለዚህ ማንኛውም የህብረተሰብ ክፍል ለአባይ የራሱን አስተዋጽኦ ማድረግ አለበት። መንግስትም የራሱን ስራ፣ ህብረተሰቡም የራሱን ስራ ሰርቶ ውጤቱ ያማረ እንዲሆንና ከእጅ አዙር ቅድም እንዳልኩት ከእጅ አዙር የኢኮኖሚ አዙሪት መውጣት አለብን። ይሄን ካላደረግነ ሁልጊዜ ስናክን እኖራለን፣ ሁልጊዜ ስንጣላ ወንድማማቾች ስንጣላ እኖራለን፣ ለጠላቶቻችን ምቹ እንሆናለን። አመሰግናለሁ። በመንግስት በኩል አንድ መወሰድ አለበት አጀንዳ አለ። ከግብጾች ጋር በሚነጋገሩበት ጊዜ የግድ እንዳውም የሉሶቶና የሳውዝ አፍሪካ ኤክስፒሪየንስ ባለፈው ከሁለት ቀን በፊት አቶ ክዳኔ ማርያም የሚባሉ ኢትዮጵያዊ ያንን ስምምነት ያሳኩ ሲናገሩ ነበር። ሳውዝ አፍሪካ ለሉሶቶ በየአመቱ 50 ሚሊዮን ዶላር ነው እንደዚህ ለወንዙ ከሉሶቶ ወደ ሳውዝ አፍሪካ ስለሚፈስ በዛ ላይ ስለሚጠቀሙ ያንን ይከፍላሉ። በነገር ላይ እሱም በቂ አይደለም ብሎ ቅሬታ አለ። አሁን ቅሬታ አለ በሉሶቶ በኩል። አሁን ኢትዮጵያ ውይይት ውስጥ ማስገባት ያለባት ግብጾች ለአባይ ማበልጸጊያ የአባይ ውሃ በፍሰት እንዳይቆም ኢትዮጵያ ለምታደርገው ኢንቨስትመንት በየአመቱ የሮያልቲ እንትን ባለቤትነት እንትን መክፈል እንዳለባት አጀንዳ ውስጥ መከታተል አለበት ብዬ ምላሰባለኝ። ቅድም አቶ ብላኔ ያነሳው አንድ ነገር በጣም እንትን በግልጽ መቀመጥ ያለበት ይመስለኛል። በአንድ በኩል እናፈርሳለን፣ በአንድ በኩል እንገነባለን። የዓለም መሳቂያ መሆን የለብንም። አሁን ሰሞኑን የተደረገው ነገር ቅድም መነሳት ያለበት ነገር ነው። በዚህ አጋጣሚ ህብረተሰቡ እንዲያዋጣ እንደዚህ እንዲያደርግ እያለ ሁሉ በአንድ በኩል ደግሞ ድርጅት ማለት የመንግስትም ሆነ የግል ድርጅት የህብረተሰቡ ነው፣ የአንድ ሰው አይደለም። አቶ በላይነህ ሼሩ ዲቪደንድ ነው የሚከፈለው እንጂ ሌላ ከዛ ድርጅት ውስጥ ምንም ማውጣት አይችልም። የመንግስት ነው። የመንግስት ስንል የህዝብ ስንል የሰራተኛው ባለታክሱ ህብረተሰቡ የሚጠቀምበት ለዛ ድርጅት ግልጋሎት የሚሰጥ በሙሉ የሚጠቀምበት ነው። ምን ማለት ነው? አንድን ድርጅት ወጥቶ ማቃጠል ማፍረስ ምን ማለት ነው? ይሄ በእውነት የኢትዮጵያን እንትን ከግንዛቤ ውጭ የሚያደርጋት ነው። ህብረተሰባችን በዚህ መልኩ መሄድ የለበትም። ይሄ ማቆም አለበት። ይሄ መወገዝ አለበት።
በአጠቃላይ አሁን ዛካብ ያሉት ኢትዮጵያኖች ያወገዙት በአገር አቀፍ ደረጃ ይሄ ነገር መወገዝ አለበት። ሰው ቅሬታ ካለው ቅሬታውን በጥሞና በአደባባይ ወጥቶ መግለጽ ይችላል። ነገር ግን መኪና ማቃጠል እንጻም ማፍረስ የምርት ድርጅትን ማቃጠል በእውነቱ በአንድ በኩል መንግስት ያደረገ ያለውን የብልጽግና ጉዞ በጣም በጣም የሚነካ ነው። ህብረተሰቡንም የሚጎዳ ስሜቴንም የሚጎዳ ነው። ይሄ ነገር መቆም አለበት። ሚዲያው በዚህ መልኩ በደንብ መዘጋጀት አለበትና ህብረተሰቡ ማስተማር መቻል አለበት። ድርጅት የባለቤቱ አይደለም የህብረተሰቡ ነው። ይሄ በደንብ መነገር ያለበት ይመስለኛል። ሌላው ወጣቱ ቅድም ያለው ሶስት ነገሮች ማወቅ ያለበት ይመስለኛል። በአጠቃላይ ወጣቱ ክፍል ሌላው ያውቃል ብዬ ገምታለሁ። አንድ ሊኖርበት የሚኖርበትን ክሎት ሊኖረው ይገባል። ምን ሰርቼ ኖራለሁ የሚለው ነገር አንድ እውቀት መኖር አለበት። የመጻፍ ይሆናል የሁሉም ነገር ይሆናል ብቻ ምኖርበት። ሁለት መልካም ጸባይ ሊኖረው ይገባል። ስነ ስርዓት ስነ ምግባር ሊኖረው ይገባል። ሶስት እምነት ሊኖረው ይገባል። እኔ ማደርገውን ሌላ አካል እግዚአብሔር ወይም አላህ ያል ብሎ ማሰብ መቻል አለበት። እነዚህ ሶስት ያላሙ አላህ ግለሰብ ሙሉ ሰው አይደለም። ይሄ ህብረተሰቡ መማር ማሳወቅ የሚያስፈልግ ይመስለኛል። ይሄን ለማለት ፈልጌለሁ። አመሰግናለሁ። እኛ ተከበን ያለ ነው በአረብኛ ቋንቋ ተናጋሪዎች ነው ያለ ነው። ሶማሊን ብትወስድ፣ ጅቡቲን ብትወስድ፣ ሱዳንን ብትወስድ፣ ግብጽን በአጠቃላይ አሁን አንድ ከሳውዲ አረቢያ ተምሮ የመጣ ኢትዮጵያዊ ምን ያህል አረብኛ ችሎታ ኖሮት ምን ያህል ለዚች ሀገር እንደጠቀመ አይተናል። ስለዚህ አሁን ኢትዮጵያ መንግስት ማድረግ ያለበት የአረብኛ ፕሮግራም ልክ ቲቪ ፕሮግራም፣ ሬዲዮ ፕሮግራም ማዘጋጀት አለበት። በቋንቋቸው እነግራቸዋለን። እነዚህ እኮ ምናልባት እኮ ቀደም ብሎ ያሉት እኮ ትልልቆች ሊሆኑ ይችላል። ትውልዱ ደግሞ እኮ ሲነገረው የሚገባ ይመስላል ይፈጠራል። ስለዚህ ይህን ምን ማድረግ አለብን? ሚዲያ በጣም በጣም ያው እናንተ ታውቁታላችሁ። ስለዚህ በአረብኛ ቋንቋ መዘጋጀት እንዳለበት ነው እኔ የምናገረው። እንደዛ ከሆነ ለአረቡ ለራሱ በራሱ ይከፍተዋል። የአባይ ልጆች እነሱ ናይል ነው የሚሉት፣ እኛም ናይል እንላለን። ሞኞች ና እኛን ናይል ሸለቆ ውስጥ ሊያስገቡ ናይል የሚባል ቋንቋ እኛ እዚህ ማውራት የለብንም። አያውቁትማ። እዛ ያለው እኮ የግብፅ ወይም ደግሞ የአረብ ሀገር ያለ ናይል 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 የት እንዳለም እኮ የማያውቅ። ስለዚህ ይህንን እንደዚህ ልክ አሁን እናንተ እዚህ ያላችሁ ሰዎች እንዳዘጋጃችሁት በአረብኛ ቋንቋ ብዙ የተማሩ ሰዎች አሉ። በአረብኛ አብዛኛውም የኢትዮጵያ ሕዝብ አረብኛ ያውቃል። እስላሙ ክፍል፣ ክርስቲያኑም ክፍል፣ በሐረር አካባቢ ያለው፣ በአርሲ አካባቢ ያለው ያውቃል። የአረብኛ ፕሮግራም መዘጋጀት አለበት። ዜና በአረብኛ መነገር አለበት። በሚያውቁት ቋንቋ ጆሯቸው ላይ እናስገባ። ከዛ በኋላ አልሰማም ካሉ ያው ሀቅ ነው የያዘነው። ሁልጊዜ ሀቅ የያዘ ሰው እውነተኛ ነገር ይዞ የሄደ ሰው ያሸንፋል። ለዚህም ነው አብይ እውነተኛ ጠቅላይ ሚኒስትር አብይ እውነተኛ ነገር ባይዝ ኖሮ ዛሬ እንደዚህ አይነትን ብርሃን እሱም አይም እኛም እንዳይም ነበር። ስለዚህ እውነትን የያዘ ሰው ሁልጊዜ ያሸንፋል። አመሰግናለሁ። በጣም አመሰግናለሁ። አቶ ሙስጦፋ ወል የሙለጌ ዋና ስራ አስፈጻሚ፣ አቶ ታደሰ ጥላሁን የናሽናል ኦይል ኢትዮጵያ ኖክ ዋና ስራ አስፈጻሚ፣ እንዲሁም ደግሞ አቶ በላይነ ክንዴ የበላይነ ክንዴ ግሩፕ ዋና ስራ አስፈጻሚ እዚህ ስቱዲዮ ተገኝታችሁ በወቅታዊ ጉዳይ ላይ በአካሄድ ነው ውይይት ለሰጣችሁን ማብራሪያና ሀሳብ በተመልካቾቻችን ስም ከልብ አመሰግናለሁ። ተመልካቾች ከኢትዮጵያ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የወቅታዊ ውይይት ፕሮግራማችን በዚህ ተጠናቋል። ሁናቸው ታዬ ነበርኩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።